ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። ያው እንደተለመደው ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ይዤላችሁ የመጣሁት እንዴት አድርገን በቤት ውስጥ መጥፎ የጫማ ጠረን ሽታን ማስወገድ እንደምንችል ነው ማሳያችሁ። ለቻናሌ አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ የምለቃቸው ቪዲዮዎች በፍጥነት እንዲደርሱት የደውል ምልክቷን ተጫኑ። አሁን ወደ ቪዲዮ ይዣችሁ ሄዳለሁኝ፣ አብራችሁኝ ሁኑ። ያው እንደምትመለከቱት እንግዲህ ለስራው የሚያስፈልጉኝን ነገሮች አዘጋጅቻለሁ። በዋነኛነት የሚያስፈልገኝ ፔኪንግ ሶዳ ያስፈልገናል። እዚህ ጋር እንደምታዩት አቀራርቤያለሁኝ። እና ደግሞ ሎሚ ያስፈልገናል። እኔ በዚህ መልክ ጨምቄ አዘጋጅቸዋለሁኝ። ይሄ ሁሉም የምታዩት ሎሚ ነው። ሌላ ደግሞ የሚያስፈልገን ነገር እና ደግሞ እንደዚህ አይነት የእግር መዘፍዘፊያ ካለን ቆንጆ ነው። ከሌለ ግን ማንኛውንም አይነት ጎድጓዳ ነገር መጠቀም ይቻላል። ትንሽ ለብ ያለ ውሃ ሞልቼበታለሁ ላዩ ላይ። አንድ 8-9 ብርጭቆ ነው ያደረግኩበት። አዎ 9 ብርጭቆ አድርጌበታለሁኝ። እና እንደዚህ ካደረግኩኝ በኋላ ያዘጋጀሁትን ሎሚ ጨምራለሁኝ። ከዛ ደግሞ ፔኪንግ ሶዳውን አደርጋለሁኝ። ፔኪንግ ሶዳውን እንደዚህ ፔኪንግ ሶዳውን ሁሉንም ነው የምጨምርበት። ከዛ በኋላ እንዴት እንደምጠቀመው አሳያችኋለሁኝ ማለት ነው። ይሄው እንደዚህ እያደረጋችሁ መጠቀም ትችላላችሁ። በዛውም ማሳጅ ያደርጋል ማለት ነው። በጣም አሪፍ ነው። ይሄ ባይኖርም ችግር የለውም። በሌላ በማንኛውም አይነት ጎድጓዳ ነገር መጠቀም ትችላላችሁ። ብዙ አሳሳቢ አይደለም ይሄኛውና እንደዚህ እያደረጋችሁ በሳምንት 2 ቀን ብትጠቀሙ በጣም በጣም ትልቅ መፍትሄ ታገኛላችሁ ማለት ነውና ቆንጆ ነው። ለ20 ደቂቃ ያህል እንደዚህ መዘፍዘፍ ይኖርበታል። ከ20 ደቂቃ በኋላ ትንሽ ለብ ባለ ውሃ ታጥቦ አደራርቆ ሎሽናችንን መቀባት። ያው እንግዲህ ቪዲዮዬን እንደተከታተላችሁት ይህንን ይመስል ነበረ። ነገ ደግሞ በሌላ በተሻለ ስራ እመለሳለሁኝ። እንደዚህ አይነት ችግር ያለባችሁ ሰዎች በሳምንት 1 ቀን 2 ቀን ብትሞክሩት በጣም ትልቅ መፍትሄ ነው ብዬ አስባለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም ያገናኘን። አመሰግናለሁ ስለተከታተላችሁኝ።